ሰላም ሰላም፣ ይህ የቲቪኤችኤስ የሰላሳ ሰከንድ ወሬ ነው። ሱዳን ወደ ቀልቧ እንድትመለስ ተጠየቀ። ሱዳን ከያዘቻቸው የኢትዮጵያ ግዛቶች ወታደሮቿን እንድታስወጣ ዓለም አቀፍ ማህበረሰቡ ጫና እንዲያደርግባት የኢትዮጵያ የውጭ ጉዳይ ሚኒስቴር ተማጸነ። ደቡብ አፍሪካ የጆንሰን የኮሮና ክትባት አገደች። የደቡብ አፍሪካ የጤና ሚኒስቴር የጆንሰን ኤንድ ጆንሰንን የኮቪድ ክትባት ከደም መርጋት ጋር በማያያዝ ማገዱን ገልጿል። አሜሪካና አውሮፓም ለጊዜው እገዳቸውን ማሰማታቸው ተሰምቷል።